ጤና ይስጥልኝ እንዴት ናችሁ? ደህና ናችሁ? የኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንደዚህ አነስ ያለች ቆንጆ ላይን የሚያምር በዚህ ላይ ደግሞ ለሰውነትም የሚስማማ የምግብ አሰራር አይነት ነው ይዤ የመጣሁት። ለሱም ደግሞ እንደዚህ ግብአቶችን በዚህ መልኩ አስተካክዬ አስቀምጫለሁ ማለት ነው። መጀመሪያ የከብት ስጋ ነው። ይሄ በጣም ልስልስ ያለ ነው። ቆንጆ ነው። ይሄ ጥንክር ያለ ስጋ አይነት አይደለም። እሱን ከትፌ አዘጋጃለሁ ማለት ነው። አሁን ነጭ ሽንኩርቴን፣ ቀይ ሽንኩርቴን አንድ ራስ ቀይ ሽንኩርት ነው የተጠቀምኩት። እሱን ክትፍትፍ አድርጌ ያስቀምጣለሁ ማለት ነው። በኋላ ስጋውን ስጠብስ ተዘጋጅቶ ይቀመጣል ማለት ነው። ቀላል ይሆንልኛል። እስኪ እስካሁን ድረስ ከወደዳችሁት ላይክ ማድረጋችሁን፣ ሼር ማድረጋችሁን እንዳትረሱ፣ አበረታቱኝ። እስካሁን ድረስ ለምታደርጉልኝ ሁሉ ደግሞ በጣም ከልቤ አመሰግናለሁ። ነጭ ሽንኩርት ወደ ስጋው ላይ ጨምራለሁ ማለት ነው። አሁን በቃ ግብአቶችን እጨምራለሁ ማለት ነው። አንድ 2 የሾርባ ማንኪያ የሚያክል ማር እጨምራለሁኝ። እንደዚሁ 2 የሾርባ ማንኪያ የሚያህል ኦሊቭ ኦይል፣ 2 የሾርባ ማንኪያ ሶይ ሶስ። የምጠቀማቸውን ቅመሞች እንዳለ በዝርዝር አስቀምጫለሁኝ። አሁን በቃ እንዳለ ማደባለቅ ነው። ስጋው በጣም ልስልስ ያለ ስለሆነ እነኚህ ቅመሞች ደግሞ አብረው እንትን ሲሉ ሽታው ራሱ ለየት ያለ ነው የሚሆነው በኋላ ስንጠብሰው ማለት ነው። በቃ ከዚህ በኋላ ክድን አድርገን ብናስቀምጠው እንደውም ትንሽ ሰዓት ብትሰጠው በጣም ቆንጆ ይሆንልናል። አሁን መጥበሻዬን አግልና በላው ላይ ዘይት አረጋለሁኝ። ከዛ በቃ ስጋዬን እጠብሳለሁ ማለት ነው። ስጋው በጣም ቆንጆ ስጋ ስለሆነ ብዙ ሰዓት አይፈጅም። እሳቱን ትንሽ ከፍ አድርጌው ነው ያረኩት፣ ምክንያቱም ውሃ እንዲተፋብኝ አልፈልግም። ሽታው እውነቴን ነው የምላችሁ በጣም ለየት ያለ ነው። ብዙ ቅመም አልበዛበትም፣ ግን ቆንጆ ነው። ግብአቶቹ አብሶ ሶይ ሶሱ ከማሩ ጋር ሲሆን ባላንስ ያደርገዋል ቴስቱን። ጨው አልጨመርኩኝም፣ ምክንያቱም ሶይ ሶስ ስንጨምር በብዛት ጨው አያስፈልገውም። ራሱ የጨው እንትን ስላለው አልጨመርኩኝም። እኔ አልጨምርም። ይኸውላችሁ ብዙ ደቂቃ አልፈጀም፣ ወደዛው ነው ብስል ብሎ የወጣው። ከጎኑ ደግሞ ማባያ ጥጃለሁኝ። አሁን ደግሞ ለቃሪያ
ለቃሪያው ለሽንኩርቱ ዘይቴን አዘጋጃለሁ። ዘይቷን የመጨረሻውን ነው የምጠቀመው ያለሁት በደንብ ጥፍጥፍ እስከሚል ድረስ ነው። አሁን እሱ ሁሉንም አንድ ላይ ነው ጭምር አድርጌ ጥብስ አድርጌው ብዙ እሳት አይገባውም። ከዛ በኋላ አንድ ላይ አደባልቀዋለሁ ማለት ነው ከስጋው ጋር። ይኸውላችሁ እስኪ እስካሁን ድረስ የምትወዱት ከሆነ ላይክ አድርጉ፣ ሰብስክራይብ አድርጉ፣ እንዳትረሱ ሼር አድርጉልኝ። እስካሁን ለምታደርጉት ነገር ሁሉ ከልቤ አመሰግናችኋለሁ። ምክንያቱም ብዙዎቻችሁ በጣም ሰፖርት እያደረጋችሁኝ ነው። በጣም ነው የማመሰግነው፣ ከልቤ ነው የማመሰግነው። አሁን እቺን ጠበስ ካረኩ በኋላ በላው ላይ እንዳልኳችሁ ስጋውን እንትን እላለሁ። ከዚህ ስጋውን ስጠቀም የተረፈ እንትን ነበር ሶስ ነበረ ከስጋው ጋር ማለት ነው። እሱን በላዩ ላይ ጠብ አረግበታለሁ። በጣም ቆንጆ ነው። እንደዚህ በሚያምር ሁኔታ ሽንኩርቱ ቃሪያው ምናምን በስሏል። በላው ላይ አሁን ስጋዬን እደባልቃለሁ ማለት ነው። ቅድም ጥብስ አድርጌ ያስቀመጥኩትን ስጋ ምግብ ብዙ ስንጨነቅለት አይወጣም። ዝም ብለን ለቀቅ አድርገን ስንሰራው ቆንጆ ሆኖ ይወጣል እና ግን የምንጠቀመው የስጋ አይነቱም ወሳኝነት አለው። ልስልስ ያለ ስጋ ቆንጆ ኳሊቲ የሆነ ስጋ ስንጠቀም ጥብስ ቆንጆ ይሆናል ብዬ አስባለሁኝ። እንግዲህ የምትወዱት ከሆነ ላይክ ማድረጋችሁን ሸር ማድረጋችሁን ማበረታታችሁን አትርሱ። ለአሁን ይኸውላችሁ እንደዚህ ቆንጆ ሆኖ ደርሷል። አሁን አወጣዋለሁ ማለት ነው፣ አላቆየውም። እዚህ ጋር ደግሞ ኪንዋና አተር እሸት ቀቅዬ ለብቻው አዘጋጅቻለሁ። እሱን አላሳየዋችሁም፣ ቀላል ነው አዘጋጃጀቱ። ከዛ በላው ላይ በቃ አድርገን መጠቀም ነው ማለት ነው። በጣም ነው ማመሰግነው። ፕሊዝ ከወደዳችሁ ላይክ ማድረጋችሁን ሰብስክራይብ ማድረጋችሁን አትርሱ። እንግዲህ በዚህ ቪዲዮ ነው የምሰናበተው። በጣም ነው ከልቤ የማመሰግነው እስካሁን አብራችሁኝ ስለቆያችሁ። እንግዲህ በየሃይማኖታችን እየጸለይን እጃችን ወደሱ እየዘረጋን ለሕዝባችን የሚበጀውን ነገር ያምጣልን ብለን ጸሎት እናርግ። ከልቤ አመሰግናለሁ። እግዜር ይስጥልኝ።